በስመ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት አሃው ዲያቆናት የቤተ ክርስቲያን ጌጦቿ ምእመናን አባቶችና ቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን ሰላምታዬ ባላችሁበት ሁሉ ድረስ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው ባለፈው የላችሁ በነበረው ተከታታይ መርሃ ግብር በአርባ ምንጭ ከተማ በሀያ አድርገነው የነበረው ቅዳሜ ዕለት እጅግ ታላቅ ጉባኤ ነበረ በዛ ያሉትን ሁሉ ክርስቲያኖች እግዚአብሔር ይጠብቅ በመላው ዓለም ያላችሁትን ሁሉ የልባችሁን ሀሳብ ይፈጽም ታላቅ ጉባኤ አድርገናል እጅግ በጣም ድንቅ ነበረ እግዚአብሔር እርሱ ለዘላለም የተመሰገነ ይሁን ከአርባ ምንጭ በመቀጠል በማግስቱ ያደረግነው በወላይታ ሶዶ ነበረ በወላይታ ያደረግ ያደረግነው በቅዱስ ጊዮርጊስ ደብረገነት ቤተክርስቲያን ነበረ ብዙ ጊዜ ጉባኤ የተለመደው በመቤታችን ቤተክርስቲያን ነው በቅዱስ ጊዮርጊስ ቤተክርስቲያን ደግሞ እኔ ከ ዓመት በፊት ሄጄ በዛ ለመጀመሪያ ጊዜ አገልግዬ ነበር አሁን በዛ ነበር ያደረግ ነው በወላይታ ጉባኤያችን ላይ ልክ ወደ ጉባኤ ውስጥ ደርስ የዩኒቨርሲቲው ተማሪዎች በጠቅላላ ፍቃድ የለም ማምሸት አትችሉም ተከልከላችኋል በሚል ሲወጡ ነበር የደረስኩት በማግስቱ እግዚአብሔር ቢፈቅድ እንደምንገናኝ እነሱ ያሉበት ቦታ እንደሚሄድ ተነጋግረን ሳለን ወደ ውስጥ እንደገባሁ ግን እንደገና ተመልሰው ገብተው የቤተ ክርስቲያኑ ኃላፊዎች ከዩኒቨርስቲው ኃላፊዎች ጋር በመነጋገር እንደሚያስፈቅዱላቸው ስለተገለጸላቸው እንደገና እግዚአብሔር ፈቅዶልን ሁሉም ገብተው ለመማማር በቅተናል አምላካችን እግዚአብሔር ስሙ የተመሰገነ ይሆንልን በዛም በወላይታ በቅዱስ ጊዮርጊስ ቤተ ክርስቲያን የተደረገው የአገረ ስብከቱም ሊቀ ጳጳስ ፈቃድ የስራ አስኪያጁም ፍቃድና የቅዱስ ጊዮርጊስ ቤተ ክርስቲያን አለቃ አዘጋጆች የተክለ ሃይማኖት ማህበርተኞች በወላይታ ሶወዶ ያሉ ብርቱ ክርስቲያኖች እነሱም አስበው የአድዋ በአልም በኢትዮጵያ ስለሚከበር ቅዱስ ጊዮርጊስ ደግሞ የጣሊያንን ኃይል ድል የመታልን ተራራ ሰማይት ስለሆነ በዛ አክብረናል ሌላው ከዛ በመቀጠል በማግስቱ የተጓዝነው ወደ ሐዋሳ ነበረ በሐዋሳ ቅዱስ ገብርኤል ቤተ ክርስቲያን በርካታ ሺዎች ተሰብስበዋል በዚህ ደግሞ እጅግ በጣም ዝናብ እየዘነበ ሰውስ ሳይነቃነቅ የመጀመሪያው ትምህርት ሲሰጥ እየዘነበ ነው ሙሉ በሙሉ የተማሩት ክፍል ሁለት በማስተምርበት ጊዜ የተወሰነ ጋብ ብሎ አይዘንበብ ነበር እርግጥ በዛች ሰዓት ላይ ያንን ታግሰው ቆመው እናቶች አባቶች ወንድሞች እህቶች ህፃናቱ ጭምር ሲሳተፉ ጉባኤውን በእውነት እጅግ ደስ የሚያሰኝ ጽናቱንም የሚያሳይ ነው የኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናን ምን ያህል ጽኑና ብርቱ እንደሆኑ የሚያሳይ ነው እጅግ እግዚአብሔር የሚደስትበት ትልቅ ጉባኤ በሐዋሳ ሐዋሳ ቅዱስ ገብርኤል ቤተ ክርስቲያን አድርገናል በማግስቱ በ22 አዋሳ አስተምሬ በ23 ወደ ዙዋይ ነው የመጣሁት ወደ ዙዋይ ነው የመጣሁት ዝዋይ አሁንም የተደረገው ጉባኤው በቅዱስ ጊዮርጊስ ነበር በዛ ላይ 23 ነው የዝዋይን አካባቢ ደግሞ ታቃላችሁ ዘዋይ በ840 ዓመተ ምህረት የውዲት ጉዲት በተነሳችበት ዘመን ታቦቱ ከአክሱም ሄዶ የተቀመጠው ዝዋይ ደሴት ላይ ነው የአካባቢ እስከዛ እስተ አርሲ ድንበር ድረስ ሄዶ እጅግ ታላላቅ ቅዱሳን የነበሩበት የእግዚአብሔር ታቦት የነበረችበት ነው ጉባኤው በቅዱስ ጊዮርጊስ ግቢ ነበር የዘዋይ ከተማ ህዝብ ቀረ ማለት አልችልም እጅግ እጅግ ታላቅ ጉባኤ እግዚአብሔር የወደደውን አድርገናል ከዛ ቀጥታ በመምጣት ወደ አዲስ አበባ ልክ እንደደረስን ቀጥታ ወደ ጉባኤ ጎፋ መብራት ኃይል ቅዱስ ራኤል የሚባል ቤተክርስቲያን ነበር እዛ ነው ሄድ ነው በዘዋይ ሌላው ወደ ገዳሙ ሄጄ ነበር ለመሳለም አባቶችን በረከት ለመቀበል እዛ የሚማሩትን ተማሪዎች ለማየት ለማበርታት የስነ አመራር ተማሪዎች አሉ የትርጓሜ መጽሐፍ ተማሪዎች አሉ የኮርስ ተማሪዎች አሉ በዛ መጋቤ ብሉይ ቆሞስ አባት ናቴዎስ ይዘውኝ ሄደው ያን ቦታ የቅዱሳን ቦታ ተሳልሜ ለመምጣት ያለው ከተማሪዎቹም ጋራ ስለ ስነ አመራር ተወያየን የተወሰነ ቃላት ተለዋወጥን ስመጣ ግን ቅር እንዳይላቸው የዘዋይ የትምህርት ቤቱ ተማሪዎችና እና ሰንበት በአንድ ላይ ሊቀበሉኝ መንገድ ድረስ መጥተው ነበር ይሄንን በእውነቱ ለአርባ ምንጭ አዘጋጆችም ምመናንም ተናግሬ ያለው ለወላይታ ሶዶም ተናግሬ ያለው ሲቀበሉኝ የሩቅ መንገድ ድረስ መተውን የተቀበሉኝ በእውነቱ ለአሁን እሺ እንደነገርኳችሁ አልፏል ከዚህ በኋላ ግን በየትኛውም ስፍራ በምመጣበት ጊዜ ምንም አይነት አቀባበል አያስፈልገኝም ይህንን ደግሜ መናገር ስለምፈልግ ነው ምንም አይነት አቀባበል አያስፈልገኝም በምመጣበት ጊዜ በጉባኤው በቤተ ክርስቲያኑ ተገናኝተን እንደ ክርስቲያናችን ስርዓት የእግዚአብሔር ቃል ተነጋግረን ተማምረን እግዚአብሔር የፈቀደውን ሰምተን ጸሎት አድርገን ተመራርቀን እንለያያለን እንግዲህ ወደ አዲስ አበባ መጣው ዛሬ ዛሬ ደግሞ ደብረ ዘይት ነው ማስተምረው ዛሬ ደብረ ዘይት አስተምርና በቅዱስ ሚካኤል ቤተ ክርስቲያን በዛ ካስተማርኩ በኋላ ከዛ ሁሩታ የሚባል ሀገር ነው የሚሄደው እሱ ደግሞ የአርብ ጉባያችን ነው ዛሬ ሐሙስ በደብረ ዘይት ቅዱስ ሚካኤል ነው የደብረ ዘይት ነዋሪዎች በጠቅላላ የምትሰሙ ነገ አርብ ደግሞ ሁሩታ የሚባል ቦታ ነው የማስተምረው ምመናን በ27 በቦሌ ያለም እገኛለው ብዬ ባለፈው ማስታወቂያ ሰምታችሁ ነበረ አልደርስም ከዛ ከሁሩታ መጥቼ ስለማልደርስ የቦሌ መዳን ያለሙ ጉባኤ ለሌላ ጊዜ ይተላለፋል እነግራችኋለሁ ስለማልደርስ ቀኑን እነግራችኋለሁ በ29 ግን ሰኞ በወንጂ በወንጂ ነው የማስተምረው በዛ ነው የአዳማ የናዝሬት መመናን የወንጂ መመናን በጠቅላላ እንግዲህ የምንገናኝበት ይሆናል በነዚህ ሁሉ ውስጥ ትኩረት ሰጥቼ እንድናየው እፈልግ የነበረው ዋና ነገር አንደኛ የእኛ ኢየሱስ ልዩ መሆኑን ነው የእኛ ክርስቶስ ልዩ መሆኑን ነው ከሌሎች እምነቶች ልዩ ነው የእኛ ኢየሱስ ክርስቶስ ቅድመ አለም ከአብ የተወለደው ድህር ዓለም ከመቤታችን የተወለደው እርሱ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ መሆኑን ኦርቶዶክስ ቤተ ክርስቲያን ልዩ መሆኗን የሚያሳይ ነው በዚህ ዩቱብ ገጽ የምትከታተሉ ሁሉ ገብታችሁ የተወሰኑ ትምህርቶች ይደረጋሉ ሙሉን ትምህርት ለመስማት ሞክሩ እንድትማሩበት ነው የዛሬው መልእክት ዋና እንድትማሩበት ነው የቅዳሴያችንን ስርዓት ማክበር እንዳለብን ኦርቶዶክስን ማክበር እንዳለብን በጣም በርካታ ጠላት እንደተነሳባት ማወቅ እንዳለብን ወደፊትም ብዙ አደገኛ ነገሮች ሊመጡ እንደሚችሉ ማወቅ እንዳለብን መበርታት እንዳለብን መጠንከር እንዳለብን መፋቀር እንዳለብን አብሮ መስራትም እንዳለብን መተዋወቅም እንዳለብን ይህን ምእመናን ታውቁ ዘንድ ነው ኢየሱስ ክርስቶስ የሰጣችሁ ጸጋሄ ነው እርስ በርሳችሁ ተዋደዱ እርስ በርሳችሁ ተፋቀሩ የአጋንንትን መንፈስ ድልምቱት ነው ይሄ ነው ትምህርቱ ስለዚህ ሁላችሁም ይህንን እንድትገነዘቡልኝ ነው በተረፈ የሰላም አምላክ ሁላችንንም በያለንበት ይጠብቀን ተዋህዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን ይጠብቅልን ሀገራችን ኢትዮጵያን ሰላም ያድርግልን በሰሜኑ ሰላም በደቡቡ ሰላም በምስራቁ ሰላም በምዕራቡ ሰላም ይሁንልን የጦርነት ድምፅን የውጊያ ድምፅን የመሳሪያ ድምፅን ከኢትዮጵያ ህፃናት ከኢትዮጵያ እናቶች ወንድሞች አባቶች ጆሮ ያርቅልን ሰላሙን እንደ ዝናብ ያወርድልን እናንተንም የልባችሁን ሐሳብ ይፈጽም እመብራሃን አትለያችሁ እግዚአብሔር ፊቱን ያብራላችሁ እኔንም በጸሎት አስቡኝ እግዚአብሔር ይባርካችሁ ይቀድሳችሁ አሜን ሰላም ሆኑልኝ